በነፍስ ላይ ስለሚሆን ነፃነት ነው የጀመርነው ትምህርት። ሳምንት በነፍስ ጉዳይ ላይ ሌላ ትምህርት እንጀምራለን። በዚሁ በነፍስ ጉዳይ ላይ ስለ power of meditation ስለ ማሰላሰል ጉልበት ነፍሳችሁን አርነት ካወጣችሁ በኋላ ነፍሳችሁ መኖር ያለባት ዓለም አለን። ሳምንት በነፍስ ስላሉ ዓለሞች በነፍስ ስላሉ ስርዓቶች እያየን ነበር። ዛሬ የነፍስ ነፃነት ምንድነው? ምንድነው ራሱ ነፃነት ብለን ስንጠራ ብዙ ጊዜ ፊደሉን ነው የምናውቀውና ነፃነት ምንድነው? የነፍስ ነፃነት ፍሬው ምንድነው? አንድ ሰው በነፍሱ ነፃ ነው ሲባል ወይንም ነፍሱ አርነት ወጣለች ሲባል ምን ማለት ነው? ባሪያ አይደለም ማለት ነው። ስለዚህ ባሪያ ካልሆነ ነፃ ተብሎ ሲጠራ ምን ይያለ ነው? አንደኛ ቆሮንቶስ ላይ እንሂድና ጳውሎስ አንድ ቃል እንደው በጥቅሉ ይናገራል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ሁሉ ተፈቅዶልኛል ሁሉ ግን አይጠቅም። ኢየሱስ ጌታ ነው። ሁሉ ምን ብሎልኛል? ሁሉ ተፈቅዶልኛል። That's the freedom of soul. የነፍስን ነፃነት በምርጫ አንጻር ለማየት መጀመሪያ ነፍስ ነፃናት ለማለት የምርጫ አቅም እንዳላት መጀመሪያ ማወቅ የመምረጥ አቅም አላት። ሁለት ጊዜ ብቻ ነው የነፍስ ነፃነት በመጽሐፍ ቅዱስ ውስጥ ያለው፣ በሁለት ፐርሰኖች በሁለቱ አዳሞች ማለት ነው። በሁለት ፐርሰኖች ሲባል በሁለቱ አዳሞች፣ በመጀመሪያው አዳምና በመጨረሻው አዳም። The first and the last Adam የመጨረሻው አዳም የሚባለው ጌታ ኢየሱስ። በሁለቱ አዳሞች ነው የምርጫ ነፃነት ያለው፣ ፍሪ ዊል የምንለው። ፍሪ ዊል ካለ ብቻ ነው የነፍስ ነፃነትን ማጣጣም ይችላልው የምትለው። ከዛ በኋላ እስራቶች ብዙ ሊሆኑ ይችላሉ። ለምሳሌ አለማወቅ እስራት ነው። ኃይል ማጣት እስራት ነው። በምኞት መነዳድ፣ የምኞት የሚነዳ ወይንም የሚማርክ ኃይል ደግሞ ካንተ የተቃረነ ሌላ መሆኑ ራሱን የቻለ እስራት ነው። ከሁሉ በላይ ግን ምርጫ አለኝ የሚል አቅም ሲኖር ጳውሎስ እዚህ ላይ ሲናገር ሁሉ ተፈቅዶልኛል ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል ሲያስቀምጠው አረፍተ ነገሩን ተፈቅዶልኛል ሁሉ ምንም ነገር በእኔ ላይ እንዳይሰለጥንብኝ ሁሉ ተፈቅዶልኛል። የተከለከልኩት ነገር የለም። ግን ምንም ሁሉ ቢፈቀድ ሁሉ ግን ምን አይለም አይጠቅምም። ሁሉ ማይጠቅምበት ቦታ ለምን ሁሉ ተፈቀደልህ? እሷን ስትመልስ ነው የነፍስ ነፃነት የሚገባ። ሁሉ አይጠቅምም። ሁሉ ማይጠቅም ከሆነ ለምን ሁሉ ይፈቀደልሃል? የገባው ሰው አለ? ለምሳሌ ሁሉ ጥሩ ነው ብሎ ፈጣሪክ አስቦ ሁሉን ፈቅጄልሃለሁ ቢል ያንተን ነፃነት አያሳይም። ሁሉ ተፈቅዶልሃል ግን ሁሉ አይጠቅምህም። ምን ማለት ነው? አንተን ነፃ ለማድረግ
በማይጠቅምና በሚጠቅም መሃል የመምረጥ ነጻነት እንዲኖርክ ቀድሞ መርጧል ጨረሰልም ሁሉን ፈቀደል ሁሉ የሚጠቅም ከሆነ መፈቀድ አስፈልገው ሁሉ መልካም ስለሆነ ነገር ግን ሚጎዳህም አለ ሚጠቅምም አለ ሚጎዳህ እንዲጎዳህ አይፈልግም ግን ይሄንን ተው ያንን ተው ይሄንን እንዲ ይሄን እንዳትነካ ያንን እንዳትነካ ተብለ ብትከለከል ምንድነው የሚፈጠረው መርጦል ይጨርሳል ስለዚህ አንተ ነጻነት የለ አሁን ግን ሁሉ ፈቀደል ለምን ፈቀደል ሁሉ ስለማይጠቅም ነጻነት ናፕ ላይ እንድታረ ቀጥሎ ያለውን ቃል ስሙ ሁሉ ተፈቅዶልኛል በእኔ ላይ ግን አንድ ነገርስ እንኳን ምን አይልም ይሄን ነው ነጻነት የሚለው ሁሉ ተፈቅዶልኛል በእኔ ላይ ግን አንድ ነገርስ እንኳን አይሰለጠንም በሌላ ማርኛ የምንም ነገር ባሪያ አይደለም በምንም ነገር ስር እንድትገዛ አይደለም ይፈልገው ተፈቅዶልሃል መርጠ መኖር ትችላለ አንድ ኤደንገነት ውስጥ እንሂድ የነፍስ ነጻነት የነፍስ righteousness ወይንም right ነው ነፍስ right position ላይ ስትሆን እነኚህ ነገሮች ናቸው የሚሆኑባት ወገኖቼ ጭንቀት ፍራት ሐዘን አለማወቅ እውቀት ማጣት ስለ አንድ ነገር without information መሆን ምንም አይነት መረጃ አለመኖር የነፍስ ስራት ነው አይመስልንም እኛ ሴኩላሩ ዓለም እንኳን ምን ይላል አለማወቅ የጨለማ ጉዞ ነው በጨለማው ውስጥ እንደሚሄድ ሰው ነው ያለውቀት የሆነ ሰው የሚሄደው ሰዎች አለማወቃቸውን እንደ ክብር ይቆጥራሉ ነፍስ ባርነት ውስጥ ነው ያለችው ማለት ነው ለምን በለኝ manipulation ማታለል የሚሰራው እውቀት በሌለበት ከጎን ላለው ሰው ውሸት የሚሰራው እውቀት በሌለበት ነበር እውቀት ባለበት በለ እውነት ባለበት እውነት በሚታወቅበት ውሸት አይሰራም ሽንገላ አይሰራም አለማወቅ ኦፕሬት የሚያደርገው እውቀት በሌለበት ቦታ ነው ሽንገላ ኦፕሬት የሚያደርገው ለምሳሌ ፍርሃት ኦፕሬት የሚያደርገው እውቀት በሌለበት ቦታ ነው የተለየ ችግር ማለት አውሮፕላኑ ሊበርበት ከሚችለው ፍርሃት ውጪ የሆነ የተለየ ነገር ካልገጠመው ፓይለቱ አይደነግጥም ሲንገጫገጭ ይደነግጣል አይደነግጥም ንፋስ ስለመጣ ደመና ስለያየ ፓይለቱ አይጨንቀው በበኩል ደመናው አይልም አውሮፕላኑ ከተሰራበት እሱ ከመያውቀው ከመብረር ህግ ሲወጣ ነው አውሮ ፓይለቱ ይደነግጣው አንተ ግን ከገባህባት ደቂቃ ጀምሮ ገና ባየር ላይ መብረር ሚለውን ስታስብ ምን ትላለ ተፈራል ገና ስገባ አውሮፕላን አልተነሳም እኮ መሬት ላይ ቆሞ ፓኒክ ናንተ በመስኮት በኩል ስታይ መካኒኩ ገመድ ሲነቅል ካየ ፓወር ይሰካውን ምን ብለ ነው እንዴ ሰውዬ ተሳሳተ እንዴ ስራው ነው እኮ አይሳሳትም ግን ማይንድክ ማይፈጥርልል ጉድ የለም ገና መንደርደር ሲጀምር ትይዛለ ቢኦድክስ ባቲዝ ብትይዝ ምን ልዩነት ይፈጥራል ግን ትደግፋለ ምናምን ትላለ የሆነ ነገር ትፈጥራለ አለማወቅ ነው እየለመድክ በአውሮፕላን ብዙ እየሄድክ ስትመጣ እንደኔ ይለቃል አኔ ለቀቀኝ ማለት ነው መጀመሪያ ያስቀኛል እፈራለሁ አለ ወደ መሬት አለ ለዛውም እኮ ደመናትን የግር ትቢያ ታረጋለ ተብዬ እኮ ነው እሱንም ትንቢት ይዤ ግን ሳይ ሳቄ ይመጣል እፈራለሁ ከዛ መጨረሻ ላይ የገባኝ
ይሄ ነገር እኮ እንዲበር የተሰራ ነው። ለዚህ ነገር መውደቅ ማለት ከተሰራበት ጉዳይ ውጪ መሆን ማለት ነው። መኪና እንዲሄድ ነው የተሰራው አይደለም። አውሮፕላን ደግሞ ምን እንዲል ነው? እንዲበር ነው የተሰራው። ከተሰራበት ውጪ የሆነ ጊዜ ነው እኔ መፍራት ያለብኝ። ካለበለዚያ ስራውን ነው እየሰራ ያለ። ኔቸሩ እንደሱ ነው። ሃሌሉያ። ወፍ ወድቃለሁ ብላ ትፈራለች? መብረር ኔቸሯ ነው። ኢየሱስ ጌታ ነው ወገኖቼ። አዳም ኤደን ገነት ውስጥ ነፃ ሰው ነበር። እሷን ያዙልኝ አሁን። አዳም ኤደን ገነት ውስጥ ነፃ ሰው ነበር፣ ፍሪ ነበረ። ምን ማለት ነው? ምን ማለት ነው? እኛ አሁን ጥቅሱን እናውቃለን። እስኪ አብርሽ ንገረኛ፣ አዳም በስንተኛው ቀን ነው የተፈጠረው? በስድስተኛው ቀን። እንዴት ነው የተፈጠረው? በእግዚአብሔር መልክና ምሳል ምናምን ምናምን እንላለን። አዳም ውስጡ የነበረው የህይወት ስርዓት ምን ነበር? አዳም ስለሆነ ጉዳይ ወሬድ ያደርግ ነበር ወይ? ይፈራ ነበር? የአየር ንብረት ይለወጣል ብሎ የእህል ዋጋ ይወደድ፣ እነኚህ ዛፎች ቢነቀሉስ ብሎ ይፈራል? አይፈራም። አዳም ሐዘን ምን እንደሆነ ያውቅ ነበር? ሐዘን የልብ ስብራት፣ ልቤ ተሰበረ፣ ሔዋን ዛሬ በቃሏ እንክትክቴን አወጣችው ይላል? አይልም። ለምስላችሁ ነፍሱ ፉል ነፃነት ውስጥ ነው ያለችው። ይሁላችሁ፣ እቺን ቃል አስምሩባት። የምትኖሩት ኑሮ ሁሉ ነፍሳችሁን ደስ ለማሰኘትና አርነት ለማውጣት የምታረጉት ጥረት ነው። ተው፣ ጌታን ተው፣ ምናምን ተውና፣ ማንም ሰው የምትኖሩት ኑሮ ሁሉ ነፍሳችሁን ደስ ለማሰኘትና አርነት ለማውጣት የምታረጉት ጥረት ነው። ለምንድን ነው ቢዝነስ የምትሰራው? ዋይ ንገረኝ። ለምንድን ጠዋት ተነስተ ስራ የምትሄደው? ፎር ሰርቫይቫል ትላለ። ኖት ኦንሊ ፎር ሰርቫይቫል፣ ሞር ፎከስ ሶምቲንግ አግኝተ ደምስህን ምን ለማሰኘት ደስ። ለምንድን ነው ሚስት የምታገባው? ለምንድን ነው ጮኛ የሚኖረ? ለምንድን ነው ሙዚቃ የምትሰማው? ለምንድን ነው ጤነኛ መሆን የሚያስፈልግህ? ለምን ነቃ ማለት ፈለግ? ለምን ጠጅ ትጠጣለህ? ለምን ንገረኝ። ለምን ሪዝኑ ምንድን ነው? የምትኖረው ኑሮ ሁሉ ነፍስህን ደስ ለማሰኘትና ሌላኛው ደግሞ ምን ለማለት አርነት ለማውጣት ነው የምትኖረው። ለምንድን ነው ትምህርት ቤት የምትሄደው? ለምን መጽሐፍ ታነባለህ? ለምን አንዳንድ ጉዳዮች ላይ ማሰብ ከምችለው በላይ ለማሰብ ራስ ሬዲ ታደርጋለህ? ዋይ ነፍስ ካለችበት ሌቭል ምን ለማለት ለማውጣት፣ አርነት ለማውጣት፣ ከፍ እያልክ ከፍ እያልክ ከፍ እያልክ ለመሄድ፣ ነፍስ ከተያዘችባቸው ሁኔታዎች ለመለየት። ብዙዎቻችን በነፍሳችን ስለደከምን ነው መኖር ያቃተን፣ መኖር ያስጠላን። ምክንያቱም ጦርነቱ የነፍስ አይመስለንም፣ ሩጫችን ለነፍሳችን አይመስለንም። ጌታ ለዚህ ነው ነፍስ ከሰውነት ይበልጣል። ሰው ነፍሱን አጉድሎ ዓለምን ሁሉ ቢያተርፍ ምን ይጠቅመዋል? ስለ ነፍሱ ቤዛ ምን መስጠት ይችላል? ዋይ የዛ ሁሉ ፕራይስ ምላሹ ለነፍስ ነፃነት ካልሆነ አለ ጌታ። ዋት ዘ ሚኒንግ። ለነፍሳችሁ ደስታ ካልሆነ ለምሳሌ መብላት ሆድን ለመሙላት ነው የሚመስልህ አይደል? ወይንም ለሰውነትህ ኤነርጂ ለመሰብሰብ ነው የሚመስልህ። ለነፍሳቸው መብል ይፈልጉ ዘንድ ምን አሉት? በምኞታቸው ፈተኑት። መና በየቀኑ የበሉ ነው መብላት አይደለም። ነገር ግን ምን አማራቸው? ስጋ አማራቸው። ምግብ ነው እኮ ምግብ ነው። ግን መብላት የምግብ ጉዳይ አይደለም። ሽሮም በልተም በቆሎም በልተም ምንም በልተኩ ትኖራለህ፣ ይኖራል። ነገር ግን
ገንዘብ በበዛ ቁጥር ምንድነው መታረገው ለመብላት? ደስታን ነው የምትፈጥረው? ነፍስን ለማርካት ነው? አይን የአይን አምሮትስ እንዲሞላ ነው? የነፍስ ጉዳይ ነው? ለዚህ ቆኖ ነፍሳቸውን ሲነክሱ ነፍሳቸውን ሲይዙ ከመብልም ይርቃሉ። መብልንም እንደ ኖርማል ነገር ይቆጥራሉ። ሰው ግን ነፍሱ እንደሆነ ስላልገባው መብልን ሰርቫይቫል አርቆ ነው የሚቆጥረው። ዛሬ ነፃነት ይገባቸዋል። ከጎን ላለው ሰው ነፍስን ነፃ አውጥተህ ትሄዳለህ በለ። ከዛሬ 3 አመት ወይ 2 አመት በፊት ይመስለኛል አንድ ህልም አየሁ። እኔ ሲሪየስ ነገር ሳይ በህልሜ ነው ማየው። ህልም አየሁ። ያየው ህልም ምን መሰላችሁ? ለሊት ማታ ሆኖ ግን ማታ ትንሽ የሚታይ ጨለማ የለም። ጨለማ ሆኖ ጨረቃ ያለች ነገር የሚመስል የሚታይ ግን ጨለማ የሚታይ ይመስለኛል። ከዛም ጨለማ ደግሞ ድቅድቅ የሆነ ሌላ ሳይድ ጨለማ አለ። ሌላ ሳይድ ጨለማ አለ። ግን እዛ ጨለማ ውስጥ እንተያያለን፣ ተሰብስበናል እና እንትንን አክት እናረጋለን። አሁን ስላስታወሰኝ ነው ጌታ ምነግራችሁ። ከዛ የሆነ ነገር ተፈጠረና ድምፅ ነገር መጣ። አንድ ድምፅ በዚህ በኩል ጨለማ ነው እኮ፣ በዚህ በኩል ድምፅ ሰማን። ከዛ እንሂድ ተብሎ ሁሉም ብድግ ሲል በየትኛው በኩል እንደምንሄድ ማሰብ ጀመር። ከዛ እኔ ድምፁን በሰማሁበት አቅጣጫ ጨለማ ነው ግን መሄድ ጀመርኩ። ሲሄድ ከሩቅ ቤትም ይመስለኛል፣ መጠጥ ቤትም ይመስላል። ከሩቅ ስታዩት የሆነ ቤት ውስጡ መብራት ያለ በሩ የተከፈተ መስኮቱ የተከፈተ ከሩቅ የሚታያችሁ አያለሁ። ለካ ድምፁ የመጣው ከነሱ ነው። ሲሄድ መልአክ ነው ያለው እዛ ውስጥ። ቤቱ በብርሃን የተሞላ ነው። ብርሃን አለው። You know what I feel? በጨለማ ውስጥ እየሄዳችሁ በጨለማ ስፍራ ላይ በእናንተ ቤት ውስጥ ብርሃን ሊበራ ይችላል። ትችላላችሁ። ብርሃን ባለበት ድምፅ አለ። ብርሃን ባለበት ድምፅ አለ። ዛሬ አንድ ሰው በነፍስ ውስጥ የሰላም ጥሪ ድምፅ ያስተጋባል። ዛሬ አንድ ሰው በነፍስ ውስጥ የነፃነት ጥሪ ድምፅ ያስተጋባል። ነፃ ትወጣላችሁ። በነፍሳችሁ ነፃ ትወጣላችሁ። ስለዚህ አሁን አዳም ጋር እንሄድና የአዳምን ነፃነት እንየው። ዛፍ መብላትና አለመብላት ነው ወይ የነፍሱ ነፃነት? አይደለም። የነፍሱ ነፃነት አዳም የተፈጠረበት ቦታ ላይ የነበረው የነፍስ ካራክተር ነው። የነፍስ ካራክተር ነው ወገኖቼ። ኃጢአት የተጀመረው ሔዋን በነፍሷ ጉድለት እንዳለ ስታምን ነው። በነፍስህ ውስጥ ሙሉ እንደሆንክ ስታምን በዙሪያህ ላይ ያለው ነገር ሊመሰክርልህ የሚችለው የነፍስህን ሙላት ነው። በዚህ ዓለም ላይ ነው ያለነው ወገኖቼ። ጨለማ ባለበት፣ ክፉ ባለበት፣ ሁሉ ነገር ባለበት፣ ነገር ግን እምነት ሙሉ አድርጎናል። እምነት የሚለን you are healed, you are righteous, you are powerful, you are full, you are blessed, you are wise, you are full of knowledge. እምነት የሚለን ሙሉ ነህ፣ ሙሉ ነህ፣ ሙሉ ነህ ነው። ነፍስ ናት አይደለም ውጊያ ላይ ያለችው? ዩ አር ሂልድ። ነፍስ ሁሉን ነገር መጉደል መሙላት ከሁለት አንዱ ነው የሚሞላት። እምነትን ከተከተለች ነፍስ አይ አም ፉል ብላ ነው የምታምነው። አንዳች አይጎለኝም፣
ሁሉ የኔ ነው። ፊዚካሊ አይደለም። ጳውሎስ ሁሉ የናንተ ነው ሲል የክርስትና ኑሮ ማለቱ ነው። እሺ አንደኛ ቆሮንቶስ እንሂድ። ካንደኛ ቆሮንቶስ ምዕራፍ 2 ስጀምሩ ጳውሎስ ምዕራፍ 2 ላይ የሚጀምረው ምን ብሎ ነው ተብሎ ሲጠየቅ ስለ ጥበብ ነው የሚጀምረው። የሽንገላ እና የመስቀሉ ሥራ ብሎ የመስቀሉ ሥራ ሙሉ ያደርጋችኋል። የመስቀሉ ሥራ ጎዶሎ አያረጋችሁ። ለምን? ምዕራፍ 1 ላይ የዚህ ዓለም ጥበበኛ መሙላት አልቻለም። በስብከት ሞኝነት የምናምን እኛ ግን የእግዚአብሔር ጥበብና የእግዚአብሔር ኃይልን ኦልሬዲ አግኝተናል። የዚህ ዓለም ጥበበኞች ጥበብን አላገኙም። የዚህ ዓለም ኃያላን ኃይልን አላገኙም። እኛ ግን በእምነት በሌላ ማርኛ የተሰቀለውን ክርስቶስን ሰብካለን። መስቀል ገብቶን በነገር ሁሉ ምን ሆነናል? ሙሉ ሆነናል። ደሆች፣ የዚህ ዓለም ባለጠጎች፣ የዚህ ዓለም እንደዚህ ያለና የሚመካ ምን ይሁን? በእግዚአብሔር ይመካ። ምዕራፍ 1ን ሲጨርስ ምን አለ? ቤዛነት፣ ቅድስና፣ ጽድቅ፣ ጥበብ በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ሙሉዋን ናችሁ። ቀጥሎ ምዕራፍ 2 ላይ መጣና የሽንገላን ተውት፣ አውጡና ጣሉ አለ። የሽንገላን ሐሳብ፣ የሽንገላ ሐሳብ ከምንድን ነው የሚጀምር አለ? ከጥበብ ቃል ከሚመስል ከንቱ መለፍለፍ ነው የሚጀምር። ሙሉነት የሚጀምረው ግን ከመስቀሉ ቃል ነው። ከጎን ላለው ሰው ሙሉነት የሚጀምረው ከመስቀሉ ቃል ነው በለ። ከክርስቶስ ኢየሱስ መስቀል በቀር ሌላ ነገር እንዳላውቅ ምን ብያለሁ? ቆርጫለሁ። አይ ዲሳይድድ ከክርስቶስ ኢየሱስ መስቀል በቀር። መስቀሉን ደግሞ ማንም ሰው አንደርስታንድ ካደረገ ተፈጽሟል። ሙሉ ነክ you are healed, you are blessed, you are free, you are righteous, you are holy, by every side you are redeemed. ተበጅቶሃል። ነፃ ሰው ነው። ከመስቀሉ የጀመረ ሰው ነፃነቱን መካድ ምን አይልም አይችልም። ጳውሎስ እሱን ነው እንግዲህ የሚለው በበሰሉት መካከል ጥበብን እናገራልናና መንፈሳዊ ነገርን ከመንፈሳዊ ነገር ጋር አስተያይተን አለ። ስሙኝ ሙሉነትን እንዴት እንደሚያመጣው ታውቃለህ? አይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ ይህንን እምነት ስትይዝ ምን ይለዋል? ምዕራፍ 2 የመጨረሻው ቁጥር We have the mind of Christ. ምንድነው? ከሞን ስለ ነፍስ ነው አይደለም እናወራው? ስለ ማይንድ ነው እናወራው። we have the mind of christ ማለት i am full ማለት ነው። ከሞን i am full ማለት ነው። ሙሉ ነኝ ማለት በነፍስህ ውስጥ ያው ልክ አዳም የደንገነት ውስጥ እራባለሁ አይልም፣ እታመማለሁ አይልም፣ እወድቃለሁ አይልም። ለምን? ነፍሱ ሙሉ ናት። honest ነው። ተንኮል ነው በሽተኛ ያረገክ። ሐሜት ነው በሽተኛ ያረገክ። የምሬ ነው። ቁጣ ነው በሽተኛ ያረገክ። እልክ ነው በሽተኛ ያረገክ። እልክ ነው። የነፍስ እስራት እነሱ ናቸው። ካለዛስ አዳም ኤደን ገነት ውስጥ ጆይፉል ነው፣ ደስተኛ ነው፣ ሁሉ አለው። እንደ ሕፃን ልጅ ነው። የኔ ልጅ ትምህርት ቤት እንደሚሄድ ያውቃል እንጂ ትምህርት ቤት ይከፈል አይከፈል አስቦ አያውቅም። ቁጭ ብሎ ትምህርት ቤት ማን ይከፍልልኛል ይላል አይልም። አሁን እቤት ስመጣ ምግብ አገኘሁን ይላል አይልም። because he know one thing, he trust his father. አባቱን ይታመነ፣ በአባቱ ነው እምነት ያለው። በቃ ልጅ መሆኑን ብቻ ነው የሚያውቀው። በልጅነቱ ኮንፊደንስ ነው የሚገባው። ማን ነው የሚጨነቀው? አባቱ ነው የሚጨነቀው። ለዚህ ልጅ ምግብ ከየት ላምጣ? ለዚህ ልጅ ልብስ ከየት ላምጣ? ለዚህ ልጅ ጫማ ከየት ላምጣ? የትምህርት ቤት እንዴት ነው የሚከፈለው? መቼ ነው ልጁ? ጭራሽ ምርጫውን ሁሉ ይነግራል። አንተ ትጨነቃለህ አይደል? እሱ አድ ያረግልሃል። ጫማውን ባሁኑ ናይክ አርገው ይላል አይደል?
ባለፈው ምን ነበር ፑማ ነበር ባሁኑ ናይክ አርገው ይላል ምርጫውን ይነግራል አንተ ኬት እንደሚመጣ እኮ ነው የምታስበው እሱ ግን አድ ያረጋዋል ምንም ችግር የለበትም he don't know አያውቅም ግን he knows his father is his fullness ከጎን ላለው ሰው አባቴ የኔ ሙላት ነው በል ሙላቴ ባባቴ ላይ ነው በል እንደ ልጆች ካልሆናችሁ ተመልሳችሁ ወደ እግዚአብሔር መንግስት አገቡም ለምን የእግዚአብሔር መንግስት የልጆች መንግስት የሙላት መንግስት ነው ስለ ሙላት ነው እናወራው we have the mind of christ somebody mind of christ ሚለውን knowledge በእውቀት ጦዝ ያልክ ብሎ ሊያስብ ይችላል ጦዝ ብሎ በእውቀት ከዛ ፍጥረት ስከራይ አርጎ ሚያውቅ አይደለም ማይንድ ኦፍ ክራይስት ምን እንደሆነ ዝቅ ብሎ ተመልከት ህፃናት ናችሁ አለና ህፃንነታችሁ እንዲ ነው አለ መሰረታዊ ነገር ያስፈልጋችኋል ከዛ ቁጥር 18 ላይ ሄዱ ቁጥር 18 ምራፍ 3 18 ምራፍ 3 18 ማንም ራሱን አያታል የድጋ ነው የመታለል ባህሪ የነፍስ ባህሪን ማንም ራሱን አያታል ከናንተ ማንም የዚህ ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ጥበበኛ ይሆን ዘንድ አማኝ ይሁን ጥበበኛ ይሆን ዘንድ ምን ይሁን አማኝ ይሁን ሞኝ ይሁን ሲል ሞኝ ማለት በስብከት ሞኝነት ምን ይመል የሚያምን ነው ስለዚህ አሁን ነፍስ ነው የእምነት ትግል ብለናል ነፍስ አርነት ወጣይ ሲባል ዘላለም ምን ማለት ነው ደስታውስ ገባች ማለት ነው ደስታውስ ገባች ማለት ምን ማለት ነው ሁሉ አለኝ ብላ አመነ